So የመጀመሪያው components of internal control environment. So control environment ስንል it consists of action, policies, procedures that reflect the overall attitude of top management, directors and owners of entity about internal control, and it is important to the entities. So control environment ስንል ምን ማለት ነው? አጠቃላይ የማኔጅመንቶቹ አቲቲዩድ ምን ይመስላል? ስለ ኢንተርናል ኮንትሮል የቦርድ ኦፍ ዳይሬክተር የኦነሮቹ ለኢንተርናል ኮንትሮል ያወጡት ፖሊሲ የሚወስዱት ውሳኔ ያላቸው መረዳት overall attitude, policies, procedure which is related to the top manager, auditor, which is owners and board of director. ስለዚህ እነዛ ከላይ ያሉት ቶፕ ማኔጅመንቶች ስለ ኢንተርናል ኮንትሮል ከፍተኛውን አንደርስታንድ ካላቸው ጥሩ ነገር ኢምፕሊመንት የሚያደርጉ ከሆነ በየጊዜው ኢንተርናል ኮንትሮል ኢቫሉዌትድ የሚያደርጉ ከሆነ ባይ ዲፎልት ምን ይሆናል ማለት ነው? አጠቃላይ የድርጅቱ ኢንተርናል ኮንትሮል ሲስተም ጥሩ ይሆናል ማለት። ለዚህ ነው internal control ወይም control environment serve as an umbrella for the other component ማለት ከታች ያሉት እና risk assessment, accounting information and communication, control activity and monitoring የምንለው የሚወሰነው ከላይ ባለው በኮንትሮል ኤንቫይሮንመንት ነው። ማኔጅመንቶቹ ቦርድ ኦፍ ዳይሬክተሮቹ ጥሩ የሆነ አቲቲዩድ ስለ ኢንተርናል ኮንትሮል ጥሩ ፖሊሲ የሚያዘጋጁ ከሆነ ጥሩ ፕሮሲደር የሚያዘጋጁ ከሆነ ኮንቲኒየስ ፎሎ አፕ ካለ ኮንትሮል አክቲቪቲው ሪስክ አሴስመንቱ ሞኒተሩ አካውንቲንግ ኤንድ ኮሚኒኬሽን ኢንፎርሜሽን በጣም ቀላል ይሆናል ማለት። ለዚህ ነው ኮንትሮል ኢንቫይሮንመንት it is an umbrella በጣም በቀላሉ ምን ይባላል አሳ የሚሸተው ከጭንቅላቱ ነው ይባላል። ስለዚህ ከላይ ያለው ማኔጅመንት ቦርድ ኦፍ ዳይሬክተሩ ጥሩ አንደርስታንዲንግ ከሌለው ከታች ያለው ስራ ይሰራል። ከላይ ጥሩ ከሆነ ደግሞ ወደታችም ጥሩ ይሆናል ማለት። without an effective control environment the other four are unlikely to result effective internal control regardless of their quality. ከላይ ጥሩ ካልሆነ ከታች ያሉት በምንም ታምር ጥሩ ሊሆን አይችልም ማለት ነው። the essence of effectively control organization lie on the attitude of its management. የድርጅቱ ኢንተርናል ኮንትሮል የሚወሰነው ከላይ ባለው በኦርጋናይዜሽን ኦር በማኔጅመንቱ አቲቲዩድ ነው። ጥሩ አቲቲዩድ ካለው ከታች ያለውም ጥሩ ይሆናል ማለት። if the top management believes that top management ስንል ማኔጀሮች ሊሆን ይችላል፣ ኦነሮች ሊሆን ይችላል፣ ቦርድ ኦፍ ዳይሬክተሮች ሊሆን ይችላል። if the top management believes that control it is important other than in the organization will sense is commitment and responded by consciously observe on the control established. ምን ማለት ነው? ከላይ ያለው ማኔጅመንት ጥሩ ነገር ስለ ኢንተርናል ኮንትሮል የሚያስብ ከሆነ ኢንተርናል ኮንትሮል ያስፈልጋል በሚያስብ ከሆነ ሁሉ ነገር ከዚህ በኋላ ቀላል ይሆናል ማለት ነው። እሺ ኮምፖነንት ኦፍ ኢንተርናል ኮንትሮል ያየን ነው። ኮንትሮል ኢንቫይሮንመንቱ እንዴት ነው ቴስት የምናደርገው ነው። አሁን ያለውን የቶፕ ማኔጅመንቱን አቲቲዩዱን ወይም ደግሞ የቶፕ ማኔጅመንቱን ስለ ኢንተርናል ኮንትሮል ያለውን አንደርስታንዲንግ እንዴት ነው ቴስት የምናደርገው? so to understand and assess control environment the auditor should consider most important control subcomponents ማየት አለበት። the first one integrity and ethical value የማኔጅመንቶቹ ኢንቴግሪቲ እንዴት ነው? ከኛም ጋር ከኦዲተሮቹም ጋር ከሰራተኞቹም ጋር ያለው ኢንቴግሪቲ ምንድነው? management should establish behavioral and ethical standards that discouraging employees from engaging in acts that would be considered dishonest or unethical or illegal. ስለዚህ በምንም ተአምር የማኔጅመንቱና የከላይ ያለው ቦርድ ኦፍ ዳይሬክተሩ አካሄድ ኢምፕሎይዎቹን ወደዚህ ዲስሆነስት አንኤቲካል ኢሌጋል እንዳይገቡ የሚያደርግ መሆን አለበት። ማናጀሩም እየሰረቀ ሙስና እየሰራ ኦር ኢንተርናል ኮንትሮልን እየጣሰ ማንኛውም ውሳኔ ከህግ ውጭ እየወሰነ ካዩ ኢምፕሎይዎች ታይሚክ እነሱም ያንን ይደግሙታል። ስለዚህ ኤቲካል ስታንዳርድ ኢንቴግሪቲ ኤንድ ኤቲካል ቫልዩ የምንለው and commitment to competency ነው ደግሞ management should ensure employees possess skill and knowledge to perform their jobs. ስለዚህ ማኔጅመንቶች በተቻላቸው አቅም ኢምፕሎይዎቹ ያላቸውን ዕውቀትና አቅም ተጠቅመው እንዲሰሩ የሚያበረታታ እነሱም በዛው ልክ የሚሰሩ መሆናቸውን ቼክ ማለት። ማኔጅመንቱ ሌዚ ከሆነ ማኔጅመንቱ ኔግሊጀንት ከሆነ ኢምፕሎይዎቹን በአቅማቸው ልክ እንዲሰሩ የማያነሳሳ ከሆነ የተዘረጋው ኢንተርናል ኮንትሮል ሲስተም ነቲንግ ይሆናል ማለት። ቦርድ ኦፍ ዳይሬክተር ኤንድ ኦዲት ኮሚቴ
So the control environment of the organization significantly influenced by effectiveness of the board of director and audit committee. ስለዚህ board of director በየጊዜው ማኔጅመንቱን ቼክ እያደረገ እንዲተደረገ ያለ ቁጥጥር ከሌለ ያንን ኢንተርናል ኮንትሮል የሚዘረጉበት የሚቆጣጠሩበት መንገድ ካልዘረጉ ምንም ለውጥ አይመጣም። ነገር ግን በአንጻሩ board of director continuous meeting ኖሮት continuous የሆነ follow up ካለው control environment ጥሩ ይሆናል። control environment ጥሩ ከሆነ ከታች ያሉት ሁሉም ጥሩ ይሆናሉ ማለት ነው። so management philosophy and operating style ሌላኛው ወሳኝ ነው ስለ control environment ስናወራ። management differ in both their philosophies toward financial reporting, their attitude think business risk. አንዳንድ ማኔጀሮች በጣም ሪስክን ይፈራሉ፣ አንዳንዶች ሪስክ ቴከር ናቸው። የየራሳቸው የማኔጅመንት ፊሎሶፊ ያላቸው። ስለዚህ ያ ፊሎሶፊ ለኢንተርናል ኮንትሮል ጥሩ ነው ወይስ መጥፎ ነው የሚለውን ለማወቅ ፊሎሶፊያቸው ምንድነው፣ ኦፕሬቲንግ ስታይላቸው ምንድነው፣ አድሚኒስትሬሽን ስታይላቸው ምንድነው የሚለውን በማየት መረዳት እንችላለን። ሌላኛው ኦርጋናይዜሽናል ስትራክቸር ነው። if there is well designed organizational structure provide a base for planning, directing and controlling operation. ጥሩ የኦርጋናይዜሽናል ስትራክቸር ማኔጅመንቱ ቫይስ ዲኑ ኦር ቫይስ ማናጀሩ ኦር ሌሎች ኦፕሬሽናል ማናጀሮች ከዛ ላይን ማናጀሮች ከዛ ከታች ያሉ ኤምፕሎይዎች በስትክክል ኦርጋናይዜሽናል ስትራክቸሩ ከተሰራ ለኮንትሮልም ለፕላን ለአክቲቪቲም ጥሩ ስለሆነ ኮንትሮል ኢንቫይሮንመንታችን ጥሩ ይሆናል ማለት። ሌላኛው ሂውማን ሪሶርስ ፖሊሲ ኤንድ ፕሮሲደር። እንዴት ነው ሰው የሚቀጠረው? ሰራተኞች እንዴት ነው የሚሰለጥኑት? እንዴት ነው ፕሮሞሽን? እንዴት ነው ቦነስ የሚሰጠው? እንዴት ነው ኤምፕሎይን ሳቲስፋክሽን እና ኤምፕሎይን እንዲቆዩና በደንብ እንዲሰሩ የምናደርግበት ኤምፕሎይ ሂውማን ሪሶርስ ፖሊሲ እና ፕሮሲደሩ ምን ይመስላል? ይሄን መታየት አለበት። አሳይንመንት ኦፍ አውቶሪቲ ኤንድ ሪስፖንሲቢሊቲ። እንዴት ነው አውቶሪቲ እና ሪስፖንሲቢሊቲ አሳይን የሚደረገው? ስለዚህ እኚህን ሁሉ በማየት የኦርጋናይዜሽኑ ኮንትሮል ኢንቫይሮንመንት ማወቅ እንችላለን። ኦኬ if those እዚህ ጋር የጠቀስናቸው በሙሉ ነገሩ ጥሩ ከሆኑ የድርጅቱ ኢንተርናል ኮንትሮል ኢንቫይሮንመንቱ ጥሩ ነው ማለት። ኮንትሮል ኢንቫይሮንመንቱ ጥሩ ከሆነ ደግሞ ማለት ከዚህ በኋላ የምናያቸው ቀሪዎቹ የኢንተርናል ኮንትሮል ኮምፖነንቶች ጥሩ ይሆናሉ ማለት። ሁለተኛው የኢንተርናል ኮንትሮል ኮምፖነንት ሪስክ አሰስመንት ነው። ሶ ሪስክ አሰስመንት ደግሞ ስንል the management had the responsibility to assessing, identifying and analyzing risks that relevant when the preparation of financial statement or which can affect the business ማለት or ማኔጅመንቶች በተቻላቸው አቅም ምን ማለት ነው always they should be assessing and identifying risk and analyzing ሊያጋጥሙ የሚችሉ ሪስኮችን በየትኛው መንገድ አሰስ የተደረገ አይደንቲፋይ የተደረገ ምን መሆን አለበት አናላይዝድ መሆን አለበት unless we can analyze that risk በቀላሉ ሚቲጌሽን ኦር ሌሎች ነገሮች ማድረግ አንችልም ማለት። ስለዚህ ሁለተኛው ኢንተርናል ኮንትሮል ኮምፖነንት ሪስክ አሰስመንት ነው። the management should be assessing and identify risks ነው። once the management identify risk ሊያጋጥሙ የሚችሉ ሪስኮች በፖለቲካ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ ከውስጥ ሊሆን ይችላል፣ በኮምፒውተር ሊሆን ይችላል፣ በፕሮዳክት ሊሆን ይችላል፣ በየትኛውም መንገድ ብቻ አይደንቲፋይ የተደረጉ ሪስኮች ካሉ it estimate እና significance of that risk assess the likelihood የመሆን እድሉን ቢመጣ ሊፈጥር የሚችለውን ጫና and develop specific action ምን ብናረግ ይችላል ለዛ አይደንቲፋይ ለተደረገው ሪስክ ተመጣጣኝ የሆነ ሜጀርመንት መወሰድ ስላለበት ምን ብናረግ ይችላል action needed to be taken to reduce risk to an acceptable level ማለት በጣም ለመቀነስ ያንን ምን ማድረግ አለብን የሚለው መሰራት አለበት። the management assess risk at the parts of designing and operating internal control to minimize error fraud whereas the auditor assessing risk to decide evidence needed in audit። ስለዚህ ማኔጅመንቱ ሪስክን አሰስ የሚያደርገው ለምንድን ነው ሊያጋጥሙ የሚችሉ ሪስኮችን አይደንቲፋይ ለማድረግና ለነሱ ተመጣጣኝ የሆነ እርምጃ ለመውሰድ ነው። ይሄ ምንን ያደርጋል ሊፈጠር የሚችለውን ኤረር ኤንድ ፍራውድ ይቀንሳል። ኦዲተሩም ያንን ሪስክ አሰስ ማድረግ አለበት። ለምን ምን ያክል ኤቪደንስ መሰብሰብ አለብኝ በኦዲቲንግ ሰዓት የሚለውን ለማወቅ ማለት ነው። so if the management effectively assess and responds to risk auditor will be typically accumulate less evidence than the management is failed to identify or respond to significant risk። ስለዚህ
ማኔጅመንቱ በስትክክል ሪስክ አሰስመንቱ ጥሩ ከሆነ የወሰዳቸው ሜጀርመንቶች ጥሩ ከሆኑ ኢንተርናል ያጋጥማሉ ያላቸው ሪስኮች በሙሉ አይደንቲፋይ አድርጎ ተመጣጣኝ የሆነ እርምጃ ወስዶ ኤረር እና ፍራውድ እንዳይኖር ካደረገ ኦዲተሩ ሊሰበስብ የሚችለውን ኤቪደንስ ይቀንሳል ማለት ነው። ምክንያቱም the management have already effective risk assessment but ማኔጅመንቱ ጥሩ የሆነ የሪስክ አሰስመንት ፕራክቲስ ከሌለው ኦዲተሩ የሚሰበስበው ኤቪደንስ ምን ያደርግ ይመጣል እየጨመረ ይመጣል። ምክንያቱም ጥሩ አይደለም የማኔጅመንቱ ኦዲተሩ ብዙ መሰብሰብ አለበት ማለት ነው። So auditors obtain knowledge about management risk assessment process using questionnaires, discussion with the management or documentary በማየት ማኔጅመንቶችን ኢንተርቪው በማድረግ and ዲስከሽን ከማኔጅመንቶቹ ጋር በማድረግ የማኔጅመንቶቹን የሪስክ አሰስመንት ፕራክቲስ ማየት እንችላለን ማለት ነው። ሶስተኛው የኢንተርናል ኮንትሮል ኮምፖነንት ኮንትሮል አክቲቪቲ ነው። ኮንትሮል አክቲቪቲስ ስንል against policy procedure or activities ነው። it help to ensure that necessary action take to address risk to achieve the entity's objective ነው። ስለዚህ አይደንቲፋይ የተደረጉ ሪስኮች አሉ። ስለዚህ እነዛን ሪስኮች ሚቲጌት ለማድረግ መከተል ያሉብን ኮንትሮል አክቲቪቲዎች አሉ። በአምስት ከፍለን እናያቸዋለን። ለምሳሌ educate separations of duty ነው። we should be separating duties among our employees በኤምፕሎዮቻችን መካከል የኃላፊነት ምን ማድረግ አለበት ሰፓሬሽን መኖር አለበት። ለምንድን ነው ይሄን የምንለው? አንድ ሰው 2 3 4 ስራን የሚሰራ ከሆነ በቀላሉ ኢምቤዝልመንቶችን ሊያከናውን የተለያዩ ፍራውድ አክቲቪቲዎችን ሊያከናውን ስለሚችል ማለት ነው። ለምሳሌ separations of custody of asset from accounting አሴቱን የሚይዘውና የሚመዘግበው ሰው መለየት አለበት። ኢንቨንተሪውን የሚጠብቀውና ኢንቨንተሪ ወጥቷል ገብቷል ብሎ የሚመዘግበው ሰው መለየት አለበት። ስለዚህ የሚመዘግበው ያንን ኢንቨንተሪ የሚጠብቀውም ሰው አንድ አይነት ከሆነ ምን ይሆናል? የገባውን ወጣ ያልገባውን ወጣ እያለ ምን ሊያደርግ ይችላል? ኢምቤዝልመንት ሊፈጠር ይችላል። ስለዚህ አሴትን የሚይዘው ለምሳሌ ካሽን የሚይዘውና ካሽን የሚመዘግበው ምን ማድረግ አለበት? መለየት መቻል አለበት ማለት። ሌላኛው separations of authorizations of transaction from custody of related asset ነው። አሁንም ክፍያ የሚፈጽመው ወይም አውቶራይዝድ ትራንዛክሽኖች እንዲፈጽሙ አውቶራይዝድ የሚያደርገውና ሪከርድ የሚያደርገው ሰው መለየት አለበት። ቼክ ላይ የሚፈርመውና በቼክ የተፈጸመውን ትራንዛክሽን የሚመዘግበው አካውንታንት መለየት መቻል አለበት። ራሱ ቼክ ላይ ፈርመው ራሱም ትራንዛክሽን ላይ የሚመዘግብ ከሆነ አሁንም ችግር ሊፈጠር ስለሚችል ማለት ነው። ለምሳሌ separations of operational responsibility from record keeping responsibilities So operational activity ለምሳሌ if the department or division overseeing creations of its own record and report it might be change the result to improve it is report performance ለምሳሌ አንድ ስራ የሚሰራ ፐርፎርማንስ አለ ያንን ፐርፎርማንሱ የሚለካው ደግሞ ሌላ ሰው መሆን መቻል አለበት። ይሄን ያክል አምርቻለሁ ካለ የሚያመርተው ሰው ያምርት የተመረተውን ደግሞ ሌላ የሚቆጣጥርና የሚቆጥርና ሪፖርት የሚያደርግ መኖር አለበት። ያመረተውም ራሱ ሪፖርት ራሱ ሪከርድ የሚያደርግ ከሆነ አሁንም ያላመረተውን አመረትኩ ሊል ይችላል ማለት ነው። separations of IT duty from users of accounting yes የአይቲ የሶፍትዌር ኦር ይሄንን የምንጠቀማቸውን የሶፍትዌር አፕሊኬሽንሶች ያንን የሚቆጣጠርና የአካውንቲንጉን ደግሞ ሪከርድ የሚያደርግ ዲፓርትመንቱ መለየት አለበት። ምክንያቱም በአይቲ በኩል ገብቶ የአካውንቲንግ ኢንፎርሜሽናችንን በሙሉ ዲስትራክት ሊያደርግ ስለሚችል ወይም የአካውንቲንግ ኢንፎርሜሽኖችን ሚስሊድ ሊያደርግ ስለሚችል ማለት ነው። ስለዚህ ይሄንን አይተን ሌላኛው ፕሮፐር አውቶራይዜሽን ፎር ትራንዛክሽን ኤንድ አክቲቪቲስ ነው። አሁንም ኮንትሮል አክቲቪቲ ውስጥ ነው። ማንኛውም አይነት ትራንዛክሽኖች ሲፈጸሙ ወይም አክቲቪቲዎች ሲፈጸሙ ትክክለኛውን የአውቶራይዜሽን ፕሮሰስ ተከትለው መሄድ አለባቸው። ማነው ይሄንን የማጽደቅ መብት ያለው ማነው ይሄንን የመፈጸም መብት ያለው የሚለውን በትክክል መታየትና መተግበር አለበት። Under general authorization, management establish policies and subordinates are instructed to implement those general authorization by approving all transactions with limited set by the policies. ለምሳሌ ታችኋል አንዳንድ ጊዜ ምን ይደረጋል? እስከ 100,000 ብር ሽያጭ እገሌ ይፈርም፣ እስከ 1 ሚሊዮን ሽያጭ እገሌ ይፈርም፣ እስከ ምናምን ይሄን ያክል ሰው ይፈርም። ቼክ የሚፈረመው በእነዚህ ነው፣ ወጪ የሚሆነው በ3 ሰዎች ነው፣ ገቢ የሚቆጥሩት እነዚህ ሰዎች ናቸው ይባላል። ስለዚህ
everything ምን አውቶራይዜሽን አለው ማለት ደሞዝ የሚከፈለው እነዛ ሰዎች ሲፈርሙ ነው እቃ የሚገዛው አቅራቢ እነዚህ ሰዎች ሲፈርሙበት ነው ይሄ አውቶራይዜሽን ማለት ይሄን አውቶራይዜሽን ልክ ስንፈጽመው ደግሞ አፕሩቭድ ይሆናል ማለት ይሄ አውቶራይዜሽን ስነ የፖሊሲ ዲሲዥን ፎር አይዘር ጀነራል ክላስ ትራንዛክሽን ኦር ስፔሲፊክ ትራንዛክሽን ለተወሰኑ ትራንዛክሽኖች ወይም አጠቃላይ ለጀነራል ትራንዛክሽን የሚሰጥ ሲሆን ያንን ስንፈጽመው ደግሞ ምን ይሆናል አፕሩቫል ይሆናል ማለት ስለዚህ if we have adequate policy on proper authorization and approval methods በቀላሉ ምን ማድረግ እንችላለን ማለት ነው ሪስክ ሚቲጌት ማድረግ እንችላለን ኤረር ኤንድ ፍራውድ መቀነስ እንችላለን adequate documentation and record አሁንም ኮንትሮል አክቲቪቲ ውስጥ ነው ለምሳሌ አይታችኋል ቼኮች ምን አላቸው ቀደም ተከተል አላቸው 01 02 03 04 ጆን ጄቪዎች ሲመዘገቡ ወይም ትራንዛክሽን ካያችሁ ወይም ደረሰኞች ካያችሁ ቁጥር አላቸው ይሄ ምን ይጠቅማል ሚስ የሆነውን በቀላሉ ለማግኘት ፕሮፐር ዶክመንቴሽን ኤንድ ሪከርድ ያስፈልገናል ማለት ነው ይሄም ኮንትሮል አክቲቪቲ ነው ሌላኛው ፊዚካል ኮንትሮል ኦቨር አሴት ኤንድ ሪከርድ ነው ጥበቃ አለ አይደል በየተቋማቱ ወይም ደግሞ ፓስወርድ አለው ወይም ሎከር አለው ወይም ካዝና አለው እነዛን ኢንቨንተሪዎች ዳሜጅ እንዳያረግ ሎስ እንዳያረግ ካሜራ አለ ፋየር ሲስተም እነዚህ ሁሉ ፊዚካል ኮንትሮል ናቸው ሌላኛው ኮንትሮል አክቲቪቲ ኢንዲፔንደንት ቼክ ፐርፎርማንስ አንዱ የሰራውን ሌላኛው ሰው ቼክ እንዲያደርገው ማድረግ መቻል አለበት ለምሳሌ አካውንታንት የሰራውን በኢንተርናል ኦዲተር በኩል ቼክ የሚደረግበት or ሚድል ሌቭል የሰራው ሚድል ሌቭል ማኔጀር የሰራው ነገር ቶፕ ሌቭል የሚያይበት ይሄ አንድ ሰው የቆጠረውን ኢንቨንተሪ በሱ ብቻ ነው ማመን የለብን ሌላም ሰው እንዲቆጥረው ኮንትሮል ሜካኒዝም መዘርጋት አለብን ማለት ስለዚህ እነዚህ ሁሉ ኮንትሮል አክቲቪቲ ውስጥ ያሉ ናቸው ማለት the fourth internal control component information and communication ነው ስለዚህ the purpose is to initiate record process report entities transaction to maintain accountabilities for related assets ስለዚህ በኢንቲቲ ውስጥ ያሉ ማንኛውም ነገሮች ምን መደረግ አለባቸው ሪከርድ መደረግ አለባቸው ፕሮሰስ መደረግ አለባቸው ዜን ለሚመለከተው አካል ምን መደረግ አለባቸው ኮሙኒኬት መደረግ አለባቸው to understand the designs of accounting information system the auditor determine ኦዲተሩ በኢንቲቲ ውስጥ ያለውን የኢንተርናል ኮንትሮል ወይም የኢንፎርሜሽን ኤንድ ኮሙኒኬሽን ወይም የአካውንቲንግ ኢንፎርሜሽን ለመረዳት ምን ማድረግ አለበት ሜጀር ክላስ ኦፍ ትራንዛክሽንስ ኦፍ ኢንቲቲን ማየት አለበት የኢንቲቲው ሜጀር ትራንዛክሽን የሚባሉት ምንድናቸው ለምሳሌ ባንክ ከሆነ መበደርና ማበደር ከህዝብ ገንዘብ መቀበልና ማበደር ነው ስለዚህ ሜጀር ክላስ ኦፍ ትራንዛክሽኖቹ ሎን የሚሰጥባቸው ናቸው ማለት ስለዚህ እዛ ጋር ለይታ ማየት አለብን and how those transactions are initiated record እነዛ የብድር ሁኔታዎች እንዴት ነው የተሰጡት መቼ ነው የተሰጡት የሚለው መታየት አለበት accounting what accounting record exist in their nation እንዴት ነው የተመዘገቡት የሚለው how the systems capture other events that are significant to the financial statements such as declining in asset value fair value እንዴት ነው የተመዘገበው ሌሎች አድጀስትመንቶች እንዴት ነው የተሰሩት የሚለው በሙሉ ኦዲተሩ ምን ማድረግ አለበት ማለት ነው ማየት አለበት the nature and detailed financial report process follow-up including procedure to enter in transaction and adjustment in general ስለዚህ all detailed accounting report ማየት አለበት የኢንፎርሜሽን ኮሙኒኬሽን ወይም አካውንቲንግ ኢንፎርሜሽን ኦዲተሩ እንዲያውቅ ማለት ኢንተርናል ኮንትሮሉ ግን ኮምፖነንቱ ይሄ አራተኛው ኮምፖነንት ኢንፎርሜሽን ኤንድ ኮሙኒኬሽን ምንለው ይሄን ሁሉ ባቀናጀ መንገድ ዲዛይን መደረግ አለበት ማለት እንዴት ነው ሪከርድ የሚደረገው እንዴት ነው ፕሮሰስ የሚደረገው እንዴት ነው ሪፖርት የሚደረገው ለማን ነው ሪፖርት የሚደረገው በምን መልኩ ነው መቼ ነው የሚለው በሙሉ ኢንተርናል ኮንትሮል ላይ ዲዛይን መደረግ አለበት ማለት the last component of internal control monitoring ይሄ እስካሁን ያለው ነገር ሁሉ አምስት ናቸው ብለን ኢንተርናል ኮንትሮል ውስጥ ሞኒተር መደረግ አለበት continuous ongoing periodical assessment the quality of internal control by the management to determine that control are operating intended and they are modified appropriate for each change in condition ይሄ ታቀደውና ይሄ ያለው ኮንትሮል አክቲቪቲ አካውንቲንግ ኢንፎርሜሽን ኮሙኒኬሽን ሲስተም ሪስክ አሴስመንቱ ኮንትሮል ኢንቫይሮንመንት ሁሉም በየጊዜው ምን መደረግ አለበት ኢቫሉዌትድ ኤንድ ፔሪዮዲካል ሪቪው መደረግ አለበት የሚቀየር ነገር ካለን በቀላሉ ምን ለመቀየር ማለት ስለዚህ አምስቱ የኢንተርናል ኮንትሮል ኮምፖነንቶች እነዚህ ናቸው ማለት
Okay, auditor ለምንድን ነው internal control የሚይዘው? The use of internal control system by auditor ለምንድን ነው auditor internal control የሚጠቀመው? ደጋግመን አውርተናል። Assess the adequacy of accounting system, a base for preparing the account. ፋይናንሻል ስቴትመንቱን ያዘጋጁት ድርጅቶቹ ያንን ኢንተርናል ኮንትሮል ሲስተም ተጠቅመው ነው። ስለዚህ ያንን ለማሰስ አዲኩዌሲውን ቼክ ለማድረግ ነው ማለት then identify the types of potential misstated ሊኖሩ የሚችሉ የሚስስቴትድ የፍራውድ or የኤረር ነገሮች ለመለየት እና ለማወቅ ኦዲተሩ ኢንተርናል ኮንትሮልን በደንብ ቼክ ማድረግ አለበት ማለት ነው። ሌላኛው consider factors ነው affect the risk of misstated factor consider fact that affecting risk of misstatement ሊኖር የሚችሉባቸውን ፋክተሮች ኮንሲደር ለማድረግ ለመለየት ነው። ለምሳሌ የተዘረጋው ኢንተርናል ኮንትሮል ሲስተም ላይ ችግር ካለበት ባይ ዲፎልት ምን ይፈጥራል? ሚስስቴትድ እንዲሆን ሪስኩን ከፍ ያደርገዋል። ሌላኛው ኦዲተሩ ስለ ኢንተርናል ኮንትሮል በደንብ ማወቅ ያለበት ለምንድን ነው? ቱ ዲዛይን appropriate audit procedure በትክክለኛው የኦዲት ስራውን ለማወቅ የክሊያንቱን ኢንተርናል ኮንትሮል አንደርስታንድ ማድረግ ስላለበት ማለት ነው። ሌላኛው ኮንትሮል ኢንተርናል ኮንትሮል እና ኮንትሮል ሪስክ ምንድነው ልዩነቱ? ኢንተርናል ኮንትሮል ቅድም እንዳልነው it is a policy, a procedure which is designed by the board of directors or the top management of the entity to prevent, detect or correcting of error or irregularities or fraud might be get on into the financial statement. ስለዚህ financial statement ላይ ሊኖሩ የሚችሉ ኤረር ፍራውድ ኦር ሚስስቴትዶችን ለመቀነስ ሲባል በውስጥ በማኔጅመንቶቹ በቦርድ ኦፍ ዳይሬክተሮቹ ዲዛይን የሚደረግ የቁጥጥር ስርዓት ነው። ኮንትሮል ሪስክ ደግሞ ምንለው ያ የተዘጋጀው የኢንተርናል ኮንትሮል ሲስተም ማቴሪያል ሚስስቴትመንቶችን የታቀደለትን ዓላማ ማሳካት ሳይችል ሲቀር there is control risk እንላለን ማለት ነው። ያ የዘረጋነው የውስጥ ቁጥጥር በስትክክል ኤረር እና ፍራውድን አይደንቲፋይ ማድረግ ከከበደው ወይም ካልቻለ there is control risk እንላለን ማለት ነው። Control risk is the probability that the company's control will fail to detect error or irregularities in fraud. ካምፓኒው የዘረጋው የውስጥ ቁጥጥሩ በስትክክል ሪስኮችን አይደንቲፋይ ማድረግ ከተቸገረ there is control risk እንላለን ማለት ነው። So the auditor task is to assess control risk associated with control procedure, design and implement for period under audit. ስለዚህ ኦዲተሩ ኢንተርናል ኮንትሮል ማየት አለበት ዜን ኮንትሮል ሪስኩን አሰስ ማድረግ አለበት። ኦኬ የተዘረጋው ኢንተርናል ኮንትሮል ሲስተም የታቀደለትን ግብ ይመታል የሚለውን ማየት አለበት ማለት ነው። Auditors has see what internal control systems exist in the client, then check whether the system is operating properly as designed. መረዳት አለበት የተዘረጋው ኢንተርናል ኮንትሮል ሲስተም then ያ የተዘረጋው ሲስተም ኢንተርናል ኮንትሮል ሲስተም በስትክክል ኦፕሬት አድርጓል የሚለውንም ቼክ ማድረግ አለበት። በስትክክል ኦፕሬት ካላደረገ there is high control risk ማለት ነው። ለምሳሌ ፕሮፐር አውቶራይዜሽን ፊርማ መፈረም ያለበት በ3 ሰው ነው በ2 ሰው ነው ተብሎ ዲዛይን ተደርጓል። ነገር ግን በዛ መሰረት ካልተተከበረ ኮንትሮል ሪስኩ ሃይ ይሆናል ማለት ነው። ኢንተርናል ኦዲትስ ኤንድ ኢንተርናል ኮንትሮል። ስለዚህ ኢንተርናል ኦዲት ስንል አሁንም የውስጥ ኦዲት ነው። የውስጥ it is the parts of internal control ዓላማው to evaluating and committing effective internal control system እንዲሆን ኢንተርናል ኮንትሮል ሲስተሙ ኢፌክቲቭ እንዲሆን በውስጥ ቁጥጥር ውስጥ የሚኖር ኢንተርናል ኦዲት እንለው። it means of management control mechanism to establish internally and arise out of the need of verification. So internally የሚሰሩ ስራዎች ኢንተርናል ኮንትሮሉ ራሱ በስትክክል ተተግብሯል ወይ ነው ቼክ የሚያደርግ የውስጥ ኦዲት የምንለው ነው ማለት ነው። ሶ ሁለት ኮምፖነንቶች አሉት ኦዲት፣ ፕሪ ኦዲት እና ፖስት ኦዲት የምንላቸው። ፕሪ ኦዲት የምንለው ትራንዛክሽኖቹ ከመፈጸማቸው በፊት ቼክ የሚል ኤግዛሚኔሽንስ ኦፍ ትራንዛክሽን ቢፎር ፔመንት ኢዝ አፌክትድ። ፔመንት ከመፈጸሙ በፊት ቼክ የምናደርገው ኦዲት የምናደርገው ከሆነ ፕሪ ኦዲት ነው። ከተፈጸመ በኋላ የምናደርገው ከሆነ ደግሞ ፖስት ኦዲት እንለዋለን ማለት ነው። ይሄ ፕሪ ኦዲት ብዙ ጊዜ ትራዲሽናል የሚባለው ነው። ፖስት ኦዲት ደግሞ ሞደርን ኦዲት የምንለው። So the purpose of pre audit pre audit የሚያስፈልገው ለምን? The first one pre audit የሚያስፈልገው to provide reasonable assurance. Pre audit ካለ expenditure are not unreasonably or extravagant.
ያልታቀደና ያልተፈለገ ወጪ እንዳይቀር ትራንዛክሽን ከመፈጸማችን በፊት ስለሆነ ኦዲት የምናደርገው ከዛ ውጪ የሆኑትን እናስወግዳለን። ስለዚህ ያ ምን ይጠቅመናል? unreasonable and extravagant የሆኑትን እንዲወገድ። Sufficient funds are available to enable payment of invoice. There has been compliance with government proclamation, regulation and derivative procedures and budgetary requirement በስትክክል መሟላትና መፈጸሙን ቼክ ለማድረግ ያግዘናል ማለት። ፖስት ኦዲት ግን ስንሆን ቬሪፋይንግ የተሰራው ስራ በአካውንቲንግ ሪከርድ በስትክክል ተሰርቷል ወይ ኦሬዲ ከተፈጸመ በኋላ ስለሆነ የምንሰራው ያንን ኦዲት to review internal control, to evaluate efficiencies, effectiveness of the company's operation and to evaluate if the management objectives are achieved የሚለው transaction already happen ካደረገ በኋላ ኦዲት ስለምናደርገው ማለት። The basic limitations of post audit. የፖስት ኦዲት basic limitation ምንድነው? It concentrated on detections of fraud and error. የተፈጸመውን ዲቴክት የማድረግ ነው እንጂ ፕሪቨንት የማድረግ አይደለም። ፕሪ ኦዲት ሲሆን እንዳይፈጸም፣ ፖስት ኦዲት ሲሆን ግን የተፈጸመውን አይደንቲፋይ ለማድረግ ነው ማለት። ኦኬ the last one limitations of ቅድም ነግራችኋለሁ። inherent limitation አለ ብለናል። ምንም ቢሆን internal control ከሊሚቴሽን ሊያመልጥ አይችልም። So there are three main limitations of internal control: human factor, scope control and business environment. human factor ምንድነው? an employee through misunderstanding of instruction. ሲጀመር ኢምፕሎይዎቹ ያንን የዘረጋነውን ኢንተርናል ኮንትሮል ሲስተም ካልተረዱት ወይም ሆን ብለው ኬርለስ ከሆኑ ወይም በቃ ኔግሊጀንት ከሆኑ ወይም ደግሞ በኮሉዥን በህብረት ተባብረው ዲስሆነስት ለመሆኑ ኮሉዥን ፈጥረው ያንን ለመፈጸም ይችላል፣ ላይረዱት ይችላል። አብሰንቲዝም አለ፣ ዲሊብሬት አለ፣ ሆን ተብሎ የሚሰሩ ደግሞ አለ፣ ባለማወቅ የሚሰሩ አለ። ስለዚህ እነዚህ ሁሉ የተዘረጋው ኢንተርናል ኮንትሮል ሲስተም ኢፌክቲቭ እንዳይሆን ሊያደርጉት ይችላሉ ማለት ነው። ሌላኛው ስኮፕ ኦፍ ኢንተርናል ኮንትሮል ምን ማለት ነው? እኛ የዘረጋነው ኢንተርናል ኮንትሮል ሲስተም አለ። somehow እኛ ከዘረጋነው ኢንተርናል ኮንትሮል ሲስተም ውጪ አዲስ ትራንዛክሽን ኦር አዲስ ኢቨንት ሊመጣ ይችላል። ስለዚህ አዲሱ ትራንዛክሽን ኮንትሮል ሜካኒዝም አልተዘጋጀለት። ስለዚህ በዛ መካከል ችግር ይፈጠራል ማለት ነው። ምክንያቱም ኢንተርናል ኮንትሮል ስንል ኦልዌይስ ለምናውቀው ለዘረጋነው ኤክስትራኦርዲነሪ ኢቨንት ይፈጠራል። ያልታሰበ ጉዳይ ኦር ከዚህ በፊት ታይቶ የማይታወቅ ትራንዛክሽን ኦር ያልተጠበቀ ነገር ይመጣል። በዚህ ጊዜ የተዘረጋው ኢንተርናል ኮንትሮል ሲስተም ያንን መያዝ አይችልም። ስለዚህ አንዱ ሊሚቴሽንም ይሄ ነው። then business environment ነው። business environment ስንል changing condition may necessity major modification in control. የቢዝነሱን መዋቅር ስንቀይር ኦር የተለያየ ቢዝነስ ኢንቫይሮንመንቱ ሲቀየር ነው የተወሰነ ቼንጅ ሲኖር፣ ለምሳሌ ማኑዋል የምንጠቀም ከሆነ ወደ ኮምፒውተር ስንሄድ አጠቃላይ ኮንትሮል ሲስተሙ ምን መደረግ አለበት? መቀየር መቻል አለበት። ይሄም አንዱ ሊሚቴሽን ነው ማለት። there are always some level of control risk, but detection risk can be reduced when there is effective control risk, internal control structure. so internal control structure effective ከሆነ ኮንትሮል ሪስክን መቀነስ እንችላለን። ዲቴክሽን ሪስካችንን የተበላሹ ነገሮችን አይደንቲፋይ ማድረግ አቅማችንን ምን ማድረግ እንችላለን? ከፍ ማድረግ እንችላለን ማለት ነው። ኦኬ ውድ ቤተሰቦቼ ቻፕተር 4 ይሄንን ይመስላል። ኔክስት ቻፕተር 5 ኦዲት ኤቪደንስን ይዤላችሁ እመጣለሁ። እስከዛው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ።